ሜርካቶ ቲዩብ። ጤና ይስጥልን ተመልካቾቻችን፣ ይህ ሜርካቶ ቲዩብ ነው። በዚህ ቻናል በአገራችን ያለውን የገበያ ሁኔታ የምንዳስስ ሲሆን ከትንሿ የቤት ዕቃ አንስቶ እስከ ሪል ስቴት ድረስ እናስቃኘታለን። በዛሬው ዝግጅታችን የፕላስቲክ ምንጣፍ ዋጋ ዝርዝር ይዘንሎት ቀርበናል። መልካም ቆይታ። እሺ፣ ሰላም አለኩ ወንድም። እሺ፣ ስምህን ማን ልበል? ስሜ አክር ይባላል። አክር? እሺ። ያ ዛሬ የላስቲክ ምርቶችን ይዘህ አይቻለሁ እዚህ ጋር። እስቲ ስለ ላስቲክ ምርቶቹ አስረዱ። አዎ፣ የላስቲክ ደረጃዎች 12 አይነት ደረጃዎች አሉ። የኮሪያ አለ፣ የታይላንድ አለ፣ የቻይና እና የቱርክ አራት አይነት ኳሊቲ ናቸው። የሚለያይበት የቲክነስ ልዩነትና ኳሊቲያቸው ልዩነት አላቸው። እሺ፣ አሁን እስቲ ከትንሽ ከምትለው ኳሊቲ ካለው ላስቲክ አሪፍ እስከሚባለው እስቲ ያሳየን። እዚህ ጋር በእጅ የደረጃ ማለት ነው። አሁን ትንሽ የሚባሉት ኳሊቲ እነዚህ ናቸው። ሜትራቸው እስከ 65 ብር ድረስ ይሸጣል። ሜትራቸው ማለት ካሬያቸው ነው። 1 ሜትር በ2 ሜትር። አዎ፣ እስከ ስንት ብር? 65 ብር። አዎ። ከዚህ ደግሞ ሻል የሚል ይሄ የቻይና የተባለው የወረደው ኳሊቲ ነው። ከዚህ ደግሞ ሻል የሚል የሚባለው ኳሊቲ ይሄ ኳሊቲ ነው። እሺ። ይሄኛው ኳሊቲ ደግሞ እስከ 85 ብር ይባላል። ቤስት ኳሊቲ ይላል፣ ግን የቻይና ኳሊቲ ነው። ከዚህ ደግሞ ሻል የሚል ኳሊቲ ካል። እሺ፣ ይሄኛው ምንድን ነው ያልከኝ? የቻይና ኳሊቲ ነው። የተከዛ ከዝቅተኛው ከመጀመሪያው ከዚህኛው ኳሊቲ አንድ ስቴፕ የተሻለ ነው። ይሄ የመላላጥ ባህሪ ይኖረዋል። ይሄኛው አይላላጥም፣ ግን እግር በበዛ በቁጥር የመተርተር ባህሪ ይኖረዋል። እሺ፣ ይሄኛው ሜትሩ ስንት ነው? ይሄኛው ሜትሩ 85 ብር ያልኩ ነው። 85 ያው ማለት ቁመታቸው 2 ሜትር ነው። ስታንዳርድ የማይከፈልበት ነው። ወደዛ በተመቸ ያህል ይለካል ማለት ነው። ሁሉ ከዚህኛው አንድ ስቴፕ ደግሞ የሚጨምር ካልከ ደግሞ ይሄ ኳሊቲ ያለው ታይላንድ ያልኩ ማለት ነው። እስቲ የታይላንድ ይባላል። ይሄም ቤስት ኳሊቲ ይላል ውስጡ ማርኩ። አሪፍ እቃ ነው፣ አይቆራረጡም። ይሄ ደግሞ 110 ብር ነው። ሜትር በሁለት ዘሴ ናቸው ሁሉ። ግን ቲክነሳቸው ላይ ልዩነት እያየው አለ። ቲክነሳቸው አንድ ወፈር ይላል። ይሄ አሁን ይወፍራል፣ ኳሊቲ ቲክነሱ ይወፍራል። ግን ቲክነሱ ሲወፍር አንዳንዱ የመተርተር ባ ደረቅ ያደርጉታል ቻይና ሲሆን፣ ይሄ ግን ፍሌክሲብል ነው። የፈለገ ነገር ቢሆን የመቆራረጥ ኳሊቲ እንትን ችግር የለበትም፣ በጣም ኳሊቲ ነው። ከዚህም ደግሞ ሻል የሚል ካልን ደግሞ ይሄኛው ኳሊቲ አለ። ባለ ሳንቲም የሚባሉት ማለት ነው። እነዚህ ባለ ኮይን ይባላሉ። ለመኪና ምናምን የሚነጠፉ ናቸው። ሜትራቸው እስከ 160 ብር። አሪፍ የሚባል ኳሊቲ ካልን ደግሞ ከዚኛው ከፍ የሚል ማለት ነው። ይሄ ሲሆን ደግሞ እስከ 220 ብር ድረስ ይሸጣል። የኮሪያ ኳሊቲ 1 ሜትር በ2 ሜትር ነው። የኮሪያ ኳሊቲ ይባላል። ከዚህ ደግሞ አንድ ስቴፕ መለስ ከፍ የሚካልን ደግሞ ይሄ ኳሊቲ አለ። ይሄ ደግሞ ለቢሮ እንደ ታይት እና እንደ ሴራሚክ የሚሸጡ ናቸው። እንደ ኮይኖች እንደ ሳንቲሞች ቅርጽ ቅርጽ አላቸው። ዋጋ ደግሞ 1 ሜትር በ2 ሜትር እስከ 260 ብር ይሸጣል። አዲስ የመጡ ዲዛይኖች ናቸው። በጣም ያማምራሉ። ጥራታቸው ደግሞ በተወለወለ ቁጥር ምንም ፌድ የማድረግ ባህሪ የላቸው። ይህን ይመስላል። ከዚህ ደግሞ አንድ ታይስ ሞዴል የሚባል አለ። ይሄኛው ከዚኛ ሆኖ ቲክነሱ ነው የሚጨምረው። ይሄኛው ቲክነሱ ይጨምራል። አዘስ ቲክነሱ ይወፍራል። ዘሴም ናቸው ቅርጻቸው። ይሄ ደግሞ 320 ብር ነው። 1 ሜትር በ2 ሜትር ኳሊቲያቸው ይህንን ይመስላል። የላስቲክ ገበያዎች ሌላ በምንድን ነው የሚለያየው? አሁን እዛ ጋር እያየኋቸው ያሉት ነገር ችግራቸው ምንድን ነው የሚለያየው? አሁን እስካሁን ካሳየው የሚለያይበት ችግር የቻይናዎች በሆኑ ቁጥር እንደዚህ የመላላጥ ባህሪ ይኖራቸዋል። አይተኸዋል፣ ኳሊቲያቸው ከላይ እንደዚህ የመላላጥ ባህሪ ይኖራቸዋል። ይሄ ኳሊቲ ያልኩ አሁን የፈለገ ነገር ቢሆን የመላላጥ ባህሪ የለውም። አይሰባበርም፣ አይቆራረጥም። በጣም ፍሌክሲብል የሆኑ ኳሊቲዎች ናቸው። የቱርክ ይባላሉ እነዚህ፣ በጣም አሪፍ። የቻይና ሲሆኑ ችግራቸው እንደዚህ የመላላጥ ባህሪ ያለው እንደገና እንዲህ የመተርተር ባህሪ ይኖራቸው። አየ ዲፈረንሳቸውን። ይሄ አሁን የፈለገ ነገር አይቆራረጥም፣ አይበጫጨቅም። ልዩነታቸው ይሄን ይመስላል። ኦኬ፣ እዛ ጋር ቁመታቸው ተልቆ አይደለም አይደል? ደረጃ የደረጃ ስፔስ ልዩነት ነው። ስታንዳርድ ላስቲክ 2 ሜትር ነው። ከሁለት በላይ መጥቶ ማያቅም አይመጣም። 2 ሜትር ነው። ደረጃ ላይ ነው ከፍ ከፍ ያለው። ኦኬ፣ አቀማመጡ ነው ከፍ ያደረጋቸው። ዝቅ ብናደርገው ይሸፍንብናል። ኦኬ፣ እንዳይሸፍንብን የዛ ዲፈረንስ ነው እንጂ አላቸው ሁሉም 2 ሜትር። እሺ፣ አሁን እቃችሁን ይህንን አይቶ ማለት ነው ቪዲዮ አይቶ ሊገዛ የሚፈልግ ሰው በምን አድራሻ ሊያገኛችሁ ይችላል? መርካቶ መሀል መርካቶ ከጣና ፊት ለፊት አዲስ አበባ የገበያ ማዕከል ይገኛል። ደረጃው ስር ኦሮሚያ መውጫ ደረጃው ስር እንገኛለን። አክሪ ወለል ምንጣፍ ይላል ከላይ ይኸው ማስታወቂያችን። አክሪ ወለል ምንጣፍ ይላል። ስልክ ቁጥር ከፈለጉ 0912 64 68 20 አክር ብለው መደወል ይችላሉ። እሺ፣ ሌላ ቅርንጫፍ አላችሁ? ሌላ ቅርንጫፍ አለ በዚሁ አዲስ አበባ የገበያ ማዕከል ሆኖ በስተግራ በኩል ዳር ላይ ያለ የራሳችን ብራንች ነው።
ነጋዴም ቢሆን በማከፋፊያው ጋር ዲስካውንት አድርገን እናከፋፍላቸዋለን። ኦኬ። በጅምላና በችርቻሮ ነው? ችርቻሮ ሁለቱም። ኦኬ። ክፍለ ሀገር ላሉ ሰዎች በትራንስፖርት ማድረስ ታደርሳላችሁ ወይስ እንዴት ነው? እንደዛ ሳይሆን ለክፍለ ሀገር ነጋዴ በአካውንታችን ብር ያስገባልናል። እንትሮች አሉ፣ ኤፌሰሮች አሉ። በታርጋ በኤፌሰር እንደከለታለን ማለት ነው። የራሳችን ሰርቪስ የለንም። እዚህ ቅርብ ለሆነ እስከ አጠና ተራቄ ራሳሪስ ለሆኑት በራሳችን ነው መኪና አለ፣ በዛ እንደከለታለን። ክፍለ ሀገር ለሆነ ግን ታርጋ ይሰጠናል። በታርጋ በኤፌሰር እንደከለታለን። በአካውንት ብር ያስገባል። ተመልካቾቻችን፣ የዛሬው ዝግጅታችንን በዚሁ አበቃን። ይህ መሰል ቪዲዮችን ለማግኘት ከፈለጉ ሰብስክራይብ በማድረግ የደውል ምልክቷን ጫኑ። ላይክ፣ ሼር፣ ኮመንት በማድረግ የዩቲዩቡ ቤተሰብ ይሁኑ። ለዛሬው ሰላም። መርካቶ ቲዩብ።